ይህን ያህል ግምት ያለው ሸቀጥ በኮንትሮባንድ ሲገባ ወይም ሲወጣ ተያዘ፣ የነዳጅ እጥረት የትራንስፖርት ዘርፉን ቀጥ አደረገው፣ እንዲሁም ሙሉ ማዳበሪያ ዶላር በመኪና ሲጓጓዝ ተገኘ የሚሉ ዜናዎችን ከሰማን ብዙ አልቆየንም። በየቤታችንም እረ እንዴት ነው ነገሩ እያልን ጠይቀናል። መንግስት በበኩሉ ይሄ የህገ ወጥ ንግድ ጉዳይ ብቻ እንዳልሆነ ደጋግሞ ነግሮናል። እንደ መንግስት አባባል እነዚህ ሁሉ ነገሮች በአሁኑ ወቅት በሀገራችን እየተደረጉ ያሉ ለውጦችን ለመቀልበስ ታስቦባቸው በተቀናጀ መልኩ የሚካሄዱ የኢኮኖሚ አሻጥሮች ናቸው። በዚህ መንገድ ተንበርክኬ በህዝብ ዘንድ እንድጠላ የሚደረግ ሴራ ስለመሆኑ ፈጽሞ አትጠራጠሩ ሲልም መንግስት ያክላል። እኛም ለመሆኑ የኢኮኖሚ አሻጥር ምንድን ነው? በዚህስ መንገድ እንዴት የፖለቲካ ስልጣን የያዘን ኃይል ማንበርከክ ይቻላል ስንል ጠይቀናል። ለጥያቄያችን ደግሞ የምጣኔ ሀብት ባለሙያው አቶ አሚን አብደላ መልስ ሰጥተውናል። መንግስትን ለማዳከም በተደራጁ ኃይሎች የሚወሰድ የተለያዩ እርምጃዎች ማለት ነው። እነዚህ ለምሳሌ የኢኮኖሚውን ፍሰት የሚገድቡ እንቅስቃሴዎችን ማድረግ፣ የተለያዩ ተመሳሳይ እርምጃዎችን በመውሰድ የዋጋ ንረት እንዲከሰት መሰረታዊ ፍጆታዎችን ሆርድ በማድረግ ወይ በማከማቸት ኢንቨስትመንት ወደ ኢኮኖሚ ውስጥ እንዳይገባ የተለያየ አይነት የሐሰት መረጃዎችን በማስተላለፍ እና በመሳሰሉ ነገሮች ኢኮኖሚው ፍሰት እንዳይኖረውና ኢንቨስትመንትም እንዳይገባ ሸማቹም መሰረታዊ ፍላጎቶችን ላያሟላ የሚያደርጉ የተለያዩ ደባዎችና አሻጥሮች ናቸው። አቶ አሚን እንደሚሉት የኮንትሮባንድ ንግድን በሰፊው ማካሄድ፣ ኢንቨስትመንትን አቋርጦ ስራ አጦችን ማብዛትና ምርቶችን ደብቆ ዋጋ ማናር የኢኮኖሚ አሻጥር ከሚፈጸምባቸው መንገዶች መካከል ናቸው። ከሁሉም በላይ ግን በውጭ ምንዛሪ ላይ የሚፈጸመው የኢኮኖሚ አሻጥር የከፋ እንደሆነ ተናግረዋል። በተለይ እንደ ኢትዮጵያ ያለችና የሚበዛ የውጭ ምንዛሪ ምንጯ በተለያዩ ሀገራት ከሚኖሩ ዜጎቿ የሚላክ ገንዘብ ለሆነ ሀገር ነገሩ አሳሳቢ ይሆናል ብለዋል። እሳቸው እንደሚሉት በየዓመቱ ከውጭ የሚላክን 5 ቢሊዮን ዶላር ዱባይ ላይ ጠብቆ አንዱን በ35 ብር ሂሳብ የሚገዛ የኢኮኖሚ አሻጥር ተዋናይ የሀገሪቱን እንቅስቃሴ ማቆሙ አይቀርም። ከወጪ ንግድ የሚገኘው 2.8 ቢሊዮን ዶላር እንደው ከነዳጅና መድኃኒት መግዣ ብዙም የሚተርፍ አይደለም ሲሉም አክለዋል። የኢትዮጵያ የውጭ ምንዛሪ ትልቁ ምንጭ ከሬሚታንስ የሚገኝ ነው፣ ከሀዋላ የሚገኝ ነው። ወደ 5 ቢሊዮን ዶላር በዓመት ከሀዋላ ኢትዮጵያውያን፣ ውጭ ያሉ ኢትዮጵያውያን ለዘመዶቻቸው የሚልኩት ገንዘብ ትልቁ ምንጭ ነው። ከኢትዮጵያ የሸቀጥ ኤክስፖርት ወደ እጥፍ ደረጃ ነው የሚሄደው። ስለዚህ ይሄ ወደ ኢትዮጵያ ህጋዊ የባንክ ቋት ውስጥ አልገባም ማለት እነዚህ የኢኮኖሚ ሳቦታጅ ሊሰሩ የሚችሉ ሰዎች እጅ ገባ ማለት ነው። ይህን ነገር የሚያደርጉት ከኦፊሴል የውጭ ምንዛሪ ተመን በላይ ገንዘብ በመስጠት ነው። ለምሳሌ በአሁኑ ሰዓት በኦፊሴል 1 ዶላር በኢትዮጵያ ወደ 28 ብር አካባቢ ነው። እዛ ግን 35 ብር የሚገዙ ከሆነ በ1 ዶላር 7 ብር ያክል ልዩነት አለ ማለት ነው። በአንድ ሚሊዮን ዶላር ሲሆን 7 ሚሊዮን ማለት ነው። ጥሩ ከፍ እያለ ሲሄድ ሊያማልል ይችላል ሻጮችም ማለት ነው። እና ስለዚህ ያቀረ ማለት 5 ቢሊዮን ዶላር ወደ ኢትዮጵያ ህጋዊ የባንክ ቋት መጥቶ ኢትዮጵያ ለምትፈልገው መሰረታዊ የገቢ ንግድ ላይ እንዳታውል ወይ ብድሯ እንዳትከፍል ኢትዮጵያን እጇን ጠምዝዞ ይይዛል ማለት ነው። ስለዚህ ይህን ነገር እዚህ ጋር ያደረገው ማን ነው? መሀል ላይ ያለ ሳቦታጅ የሚፈጥር አካል፣ ገንዘብ ያለው አካል ነው ማለት። በዚህ ድሀ ሀገር ላይ በማዳበሪያ ዶላር ጭኖ መንቀሳቀስ ማለት በጣም በዓለም ላይም ራሱ ብዙ እንደዚህ የታየ አይመስለኝም። በተለያዩ ሀገሮች አሜሪካን እንኳን ከ10,000 ዶላር በላይ ካሽ ይዘ መንቀሳቀስ አትችልም፣ ዶላር የሚያትም ሀገር ላይ ማለት ነው። ኢትዮጵያ ደግሞ ፎሬን ኤክስቼንጅ ኮንስትሬንድ ካንትሪ ናት። ይሄ የውጭ ምንዛሬ ደግሞ አብዛኛው ቅድም እንዳልኩ በሬሚታንስ እሱን አስቀረ ማለት ኦልሬዲ የኢትዮጵያን እድገት በከፍተኛ ደረጃ ወደ ኋላ ጎተትከው ማለት ነው። በደህናውም ጊዜ ከፍተኛ ትርፍ ለማግኘት የሚፈልጉ ነጋዴዎች ሸቀጦችን እየደበቁ ዋጋ ያንራሉ ተብለው ይታማሉ። ይሄስ እንደ ኢኮኖሚ አሻጥር የሚቆጠር ነው ወይ ያልናቸው አቶ አሚን የሚከተለውን መልሰዋል። አንዱ አይነት ነው፣ ግን ሆን ተብሎ ቀጥታ የቺ ትርፏን የማግኘት ብቻ ነገር ሳይሆን መንግስትን ለመጣል የሚደረግ ጥረት ደረጃ ሲሆን ወደ ሳቦታጅ ድረስ የሚሄደው ማለት አዘርዋይስ ያው ኢትዮጵያ ውስጥ ከዚህ ቀደም የነበረው አይነት አካሄድ አለ። እጥረት ያለባቸውን እቃዎች አፍኖ ዋጋ ከፍ ሲል የሚሸጥና ብዙ ገንዘብ የማግኘትም ኢንተረስት አለ። እሱና ሳቦታጅ ትንሽ ይለያያል። የኢኮኖሚ አሻጥር የመጨረሻ ግቡ ህዝብ በኑሮ ውድነት ተማሮ በመንግስት ላይ ያለው እምነት እንዲሸረሸርና በመጨረሻም እንዲነሳበት ማድረግ ነው ያሉት የምጣኔ ሀብት ባለሙያው፣
ሁልጊዜም የፖለቲካ ስልጣንን ለመንጠቅ ያስችላል ማለት እንዳልሆነ ግን ተናግረዋል። ከሀገር ሀገር ይለያያል። በጣም ኢኮኖሚውን በከፍተኛ ደረጃ የተቆጣጠሩ ሰዎች የሚያደርጉት ተጽዕኖ፣ በኢኮኖሚ ውስጥ የነሱ ተጽዕኖ በምን ያህል ፍጥነት ይሄዳል ነው። በጣም በከፍተኛ ፍጥነት የሚሄድ ለምሳሌ ነዳጅ ለብቻ የተመሰረተ ሀገር ከሆነ ዲያውኑ እንዴት አድርጎ የገጠሩን ህዝብ ድረስ ሄዶ የኢኮኖሚው ቀውስ እንደሚነካ ይታያል ማለት ነው። ግን ኢኮኖሚው ዳይቨርሲፋይድ የሆነ ብዙ መሰረት ያለው አገር ላይ ከሆነ የዛ ተጽዕኖ ብዙም አይደርስም። ቶሎ ስለማይደርስ ሁሉንም የህዝቡን አካል አያንቀሳቅስም። ወደኛ ሀገር ከመጣም አብዛኛው ህዝብ በእርሻና በእርሻ ዙሪያ ተመስርተው የሚኖር ስለሆነ በፋብሪካ ምርት ዙሪያ የምታደርገው ነገር፣ በኢንቨስትመንት ዙሪያ የምታደርገው ነገር ያን አክል ሂዶ እዛ ድረስ ክራይሲስ የመፍጠር እድሉ በጣም ዝቅተኛ ነው የሚሆነው። መንግስት እየተፈጸሙ ስላሉ የኢኮኖሚ አሻጥሮች ለህዝቡ በወቅቱ መረጃ በመስጠትና አጥፊዎችን ለመቅጣት የሚያስችል ህግ በማዘጋጀት ችግሩን መከላከል እንደሚቻል የምጣኔ ሀብት ባለሙያው አቶ አሚን አብደላ ለሸገር ተናግረዋል።